የአየርላንድ ጠቅላይ ሚኒስትር በኢትዮጵያ ለሚያደርጉት የሶስት ቀናት ጉብኝት ዛሬ ላሊበላ ተገኝተዋል። ጠቅላይ ሚኒስትሩ በላሊበላ የባህል ቱሪዝም ሚኒስትሯ ዶክተር ሂሩት ካሳሁንና የሃይማኖት አባቶች አቀባበል አድርገውላቸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ወንዳጥር መኮንን ከላሊበላ በስልክ መስመር ላይ ይገኛል። ወንዳጥር እንደምናለ? እንደምናለ ይርጋለም። ለጠቅላይ ሚኒስትሩ የተደረገው አቀባበል ምን ይመስላል? የእርሳቸው ጉብኝት እንዲያካትተው ዋና ዓላማ ካለ እሱን ብትገልጽልን። ጥሩ ይርጋለም። እንግዲህ ጠቅላይ ሚኒስትር ሊዮ ኤሪክ ቫራድካር በአየርላንድ ከሚገኙት ሁለት ታላላቅ ፓርቲዎች የግራ ማዕከላዊ ፓርቲና የቀኝ ማዕከላዊ ፓርቲ የሚባል ፓርቲዎች አሉ። የቀኝ ማዕከላዊ ፓርቲ ተወካይ ሆነው ነው በጠቅላይ ሚኒስትርነት እያገለገሉ የሚገኙት። ይህ ፓርቲ እንደዚሁም በአጠቃላይ አየርላንድ ደግሞ እንደ ሀገር ባህላዊ ቅርሶችን የመጠበቅ እንደዚሁም የገጠር የስራ እድል ፈጠራን የቱሪዝም ዘርፉ ላይም በአጠቃላይ መልካም ልምድ ያላቸው ሀገራት ውስጥ በአውሮፓ ተጠቃሽ ነች። የጠቅላይ ሚኒስትሩ የኢትዮጵያ ጉብኝት የሶስት ቀናት እርዝማኔን የያዘ ሆኖ ትናንትና ነው የተጀመረው። በመጀመሪያ ቀናቸው ጠቅላይ ሚኒስትር ዶክተር አብይ አህመድን እና ፕሬዚዳንት ሳህለወርቅ ዘውዴን አግኝተው አነጋግረዋል። በተለያዩ ጉዳዮች ላይ ለውጡንም እንደሚደግፉ ትናንትና በአጽንኦት ሲናገሩ ነበረ። ዛሬ ጠዋት 3:30 ላይ እዚህ ላሊበላ ተገኝተዋል። በቦታውም የፌዴሬ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳሁንና የሃይማኖት አባቶች ተቀብለዋቸዋል። በአቀባበሉ ላይም ጠቅላይ ሚኒስትር ሊዮ ከህፃነት ጀምሮ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያንና እንደዚሁም ስለ ላሊበላ አብያተ ክርስቲያናት ስለ ግንባታ ጥበባቸውም ስሰማ ነው ያደግኩት፣ እዚህ በመገኘትም ደስተኛ ነኝ ብለዋል። በቀጣይ የቅርሱን ወይም የላሊበላ አብያተ ክርስቲያናትን ለጉብኝት ምቹ ለማድረግ እንሰራለን ብለዋል። እዚህ ላይ እንግዲህ አየርላንድ ግሪኒንግ ቴክኖሎጂ የሚባል የቱሪዝም ልምድ አላቸው። ይህ ማለት ቅርሶች ማታም ቀንም ለጉብኝት ምቹ እንዲሆኑ እንደዚሁም ከደህንነታቸው ጋር ተስማሚ የሆነ የብርሃን እይታ እንዲላበሱ የማድረግ ስራን ይሰራሉ። ይህ ስራ በአዲስ አበባ በብሔራዊ ቲያትር ፊት ለፊት የሚገኘው ግዙፍ የአንበሳ ሐውልት አለ። እዛ ላይ ማታም ቀንም እንዲታይ የማድረግ ስራን ሰርተው አሳይተዋል ማለት ነው። ዶክተር ሩትን አነጋግሬያቸው ነበረ። የባህልና ቱሪዝም ሚኒስትሯን የሁለቱ ሀገራት ግንኙነትን የሚያጠናክር የመግባቢያ ሰነድ በመጪው ግንቦት በአየርላንድ ደብሊን እንደሚፈረም ይጠበቃል። በዚህ ሰነድ ላይ ኢትዮጵያ ከአየርላንድ ማግኘት የምትፈልጋቸውን ድጋፎች በዝርዝር አቅርባ ውይይት ይደረግበትና ይጸድቃል ተብሎ ነው የሚጠበቀው። በመግባቢያ ሰነዱ ላይ ሁለቱ ሀገራት በተለያዩ ዘርፎች እንዲሰሩ የሚያስችሉ ከያዝነው የፈረንጆች ዓመት ጀምሮ ማለት ከ2019 ማለት ነው ለሶስት ዓመታት ከ2021 የሚዘልቅ ፕሮጀክት ይፈረማል። የባህላዊ ቅርሶች አጠባበቅ፣ የገጠር ስራ እድል ፈጠራ እንዲሁም የግሪኒንግ ቴክኖሎጂን ቅድም የጠቀስኩትን ማለት ነው የማስፋፋት ስራ ትኩረት አግኝቶ ይሰራበታል ተብሏል። ይርጋለም፣ ኢትዮጵያና አየርላንድ ለአምስት ዓመታት የዘለቀ ግንኙነት አላቸው። በዚህም በተለይ አይሪሽ ኤድ በተሰኘ ፕሮጀክታቸው በአመት 30 ሚሊዮን ዩሮ ለኢትዮጵያ በተለያዩ ዘርፎች ድጋፍ ያደርጋሉ። ሄሎ ወንዳጥር። አቤት ይርጋለም። አጠቃላይ ጥያቄዎች ካሉ መመለስ ይችላሉ። መልካም። ላሊበላ እንግዲህ አደጋ ውስጥ ነው ያለው። ቀደም ሲል የመግባቢያ ሰነድ በመጪው ግንቦት አየርላንድ ደብሊን ይካሄዳል ተብሏል። የፈረንሳይ መንግስትም በተመሳሳይ ቃል ገብቷል እና እነዚህ ቃል የመግባቱ ነገር በተለያዩ ሀገራት እየተከናወነ ነው ያለው። ምናልባት ዶክተር ሂሩትን ስታናገር ተፈጻሚ ከማድረግ አንጻር እየተጓዙበት ያለው መንገድ ምንድን ነው ብላችሁን? የኢማኑኤል ማክሮን ቃል የገቡት ነው እንግዲህ በትልቁ የሚጠቀሰው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፈረንሳይ ካደረጉት ጉብኝት መልስ የተገለጸ የምስራች ነበር። ይህ ግን እስካሁን ተፈጻሚ አልተደረገም። የአካባቢው ህብረተሰብ በዚህ መዘግየት ውስጥ በቅርሷ አናት የተቀመጠው መጠለያ በንፋስ ፍጥነት ንፋሱ ከተገነባበት ጊዜ ጀምሮ በእጥፍ አድጓል፣ ጉልበቱም ፍጥነቱም። ስለዚህ አሁን ይህንን ቅርሱ ላይ ሊጥለውና ሊበላሽ ይችላል ወይም ሙሉ በሙሉ ሊወድም ይችላል የሚል ስጋት አላቸው። ዛሬም የአየርላንዱ ጠቅላይ ሚኒስትር ቃል ይገባሉ ተብሎ ነው የሚጠበቀው። አሁን ንግግር እያደረጉ ነው የሚገኘው። ዶክተሪቱም ይህንን ስለማስፈጸም አነጋግሬያቸው ነበረ። መንግስት በትኩረት ይዞታል ይህንን ጉዳይ፣ ህብረተሰቡ ትዕግስት ሊኖረው ይገባል። የቅርሱን ጉዳት እኛም እያየነው ነው። ዛሬም ተዘዋውረው ተመልክተውታል ዶክተር ሂሩት።
ስለዚህ በፍጥነት እንዲፈጸምበት ሁኔታ ጠቅላይ ሚኒስትሩ እያመቻቹ የሚገኘው በተቻለው ፍጥነት እየፈጠነን ነው። መዘግየት ይታያል ብለን አናስብም ብለውኛል። መልካም መልካም። ባልደረባችን ወንዳ ጥር መኮንን ከላሊበላ በቀጥታ የስልክ መስመራችን ገብተህ ላደረስከን መረጃ እናመሰግናለን። ጥሩ ጊዜ ተመኛለን።